ዋይከብሉም ሐደሩ ወይለከይ ወይለከይ ወይለከይ። ክብራትና ክብራን እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ እንደምታስታውሱት ዶክተር ደብረጽዮን ተገድሎ አንገቱ ማርያም ቤተክርስቲያን፣ ከአንገት በታች ደግሞ ገብርኤል ቤተክርስቲያን ተቀብሯል። ጃን ማሮም ተገድሎ መቀበሩ መገኘቱን ዘግበዋል። ለምሳሌ ማን ነው አለምነዋሴ ፋና ዋልታ አለምነዋሴማ እንዲህ ነበር ያለው፣ በቃም አበቃም ተቀነጠስም ቁመተ መለሎ ረጅሙ ሰለቅላካው ጃልመሩም ተገደለም ተቀጠፈም ብሎ ዘግበው ነበረ። ያው እንግዲህ ዛሬ ዋይ ዋይ እያሉ ነው። የወጋ ቢረሳ የተወጋ አይረሳም የሚልም ዘፈን እየዘፈኑ ፋና ሁላ እንደዛ ብሎ የሆነ ቪዲዮ እነ ጌታቸው ረዳን የድሮ ቪዲዮ አምጥቶ ሲያሳይ ነበረ። እኔ የእኔ ጥያቄ ስለ ትናንት ካወራን ትናንትና አብይ አህመድ ምን እየሰራ ነበረ? ያጀማ ደጋግመን እየነገርናችሁ ነው። በኢህአዲግ ዘመን አብይ አህመድ ውሃ ልማት አልነበረ የሚሰራው። በኢህአዲግ ዘመን ሙክታር ከዲር የዛሬው የአብይ አህመድ ስርዓት ተለጣፊ እና አባዱላ ውሃ ልማት አልነበረ የሚሰሩት፣ ኦፒዲዮ ናቸው። ስለዚህ ትላንት ለተሰራ ጥፋት እንደው ተጠያቂ የሚሆነው 100% ኦፒዲዮ ነው። ኦፒዲዮ ነው ለኢህአዲግ የኦሮሞን ህዝብ አሳልፎ የሰጠው። ጃልማሮ ይሸወዳል ብላችሁ የምታስቡ አንዳንድ ቅን ኦሮሞዎች ካላችሁ ማደ ነገር ልንገራችሁ። እኔም አንተም ሁላችንም በተሸወድንበት ሰዓት አብቹ ባልንበት ሰዓት ጃልማሮ አላምንም ብሎ 5000 ወታደሮችን ይዞ ጫካ ገብቷል። አሁን የምታዩት ወደ 100 ሺህ የሚጠጋው ሰራዊት የአብይ አህመድ ማንነት ሲገለጥ ወደ ጃልማሮ የተቀላቀለ እንጂ ጃልማሮ 5000 ሰራዊት ይዞ ነው አይ አብይን አላምንም አላምነውም ብሎ ጫካ የገባው። ስለዚህ ትላንት ያልተሸወደ እኛ ሁላችን እንደ ህዝብ በተሸወድንበት ሰዓት ያልተሸወደው ጃልማሮ ዛሬ ይሸወዳል ብሎ ማለት ሀሳብ ነው፣ ሀሰት ነው። እና ክብራትና ክብራን ጅራና በሎም ተደምረዋል። እነ ማናቸው ሳንዱች ሆነዋል ማለት ነው። ወይ ክብሉ ክብሉ ወይ ለከይ ወይ ለከይ ወይ ክብሉ ሀደሩ ወይ ለከይ ወይ ለከይ ወይ ለከይ ወይ ለከይ